እንደምን ዋላችኋል ተመልካቾቼ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም። ሁላችሁንም ባላችሁ በሰላምና ደስታችሁን እመቤቴ ማርያም ታብዛላችሁ ብዬ እላለሁ። ዛሬ ማሂ ቃላብ የቱብ ይዞላችሁ የሚቀርበው ስለ እንዴት ነው የምንጠቀመው። ብዙ ሰዎች እዚህ አውሮፓ ያለን ሰዎች ጸጉራችን ብዙ ሰዎች ስንታጠበው ብዙ እየተነቀለ ይወጣል፣ ስናበጥረውም ብዙ እየተነቀለብን ይወጣል። እና ይህንን ጸጉራችንን በምን አይነት ሻምፖ፣ በምን አይነት ኮንዲሽነር ወይም ደግሞ ትሪትመንት እንዴት መጠቀም እንዳለብን ነው ማሳያችሁ። እና እኔ ለስድስት ወር ያህል ተጠቅሜው ብዙ ለውጥ ስላየሁበት ነው ይህንን ነገር ደግሞ እናንተም እንድትጠቀሙ ብዬ እማሳያችሁ። እንግዲህ ወደ ሂደቱ እንግዲህ ተመልካቾች ይህን ይመስላል። እሽጉ ሲመጣላችሁ ስትገዙት እንግዲህ ገና አዲስ እንደመጣ ነው። ይሄ እንግዲህ ወይ ለአራተኛ ጊዜ ወይ ለአምስተኛ ጊዜ ስገዛው ነው ይኸውላችሁ። እና ስሙ ሃርመሪ ነው፣ ሃርመሪ ይባላል። በጣም ቆንጆ ነው። እንግዲህ አብረን እንክፈተው ይህንን እርግጠኛ 100% እኔ ነው የምነግራችሁ፣ በጣም ትወዱታላችሁ፣ በጣም ይስማማችኋል ለፀጉራችሁ። በጣም በጣም ቆንጆ ነው። ለብዙ ሰው ለተለያየ አይነት ፀጉር ልዩነትም ይሆናል፣ የፀጉር ታይፕ አይመርጥም። እና በጣም ቆንጆ ነው። እኔ አሁን በፊት ፀጉሬ በጣም እየተነቃቀለ ነበር የሚያስቸግረኝ። በጣም አብሶ ሳበጥር ስታጠበው የሚወጣው ብዛት በቃ ፀጉሬ ባዶ ሆኖ ነበረ፣ ባዶ። አሁን ግን ፀጉሬ በጣም ሙልት ብሎ ነው፣ አብሮ አንድ ላይ በጣም ሙልት ነው ያለው ፀጉሬ። እና ይሄንም በኋላ አስረዳቸዋለሁ የምን እንደሆነ። እሺ፣ እንደዚህም ደግሞ ጊፍት መጥቶልኛል፣ ደግሞ በጣም ደስ ይላል። ይህንንም በኋላ አብረን እናየዋለንም። እንግዲህ አሁን ውስጡ ያለው ምንድን ነው? ይሄ ይኸውላችሁ፣ ይሄ እንደዚህ ያለው የሚመጣው አንድ ላይ ሆኖ። እሺ፣ ይሄ ስፕሬይ ነው። ኦኬ፣ ይሄ ደግሞ እንደዚህ ያለ። አሁን ይኸውላችሁ እንግዲህ ይሄ ሁሉም አይነት አንድ ላይ ነው ያለው። ለዛም ኦይል ነበረ። አሁን ላይ ኦይሉ አልተላከልኝም፣ ለምን እንደሆነ አላውቅም። ኦይል አለች ቆዳችንን ስኪን ስኪኑን የቆዳችንን ስርስሩን የፀጉራችንን ቆዳ ስርስር የምንጠቀመው ማለት ነው ይኸውላችሁ። እና እንግዲህ ይሄ ነው ሻምፖ። ስንታጠብ ቀድመን በሻምፖ እንታጠባለን ቆንጆ አድርገን። ከዛ በኋላ ከሻምፖ ከታጠብን በኋላ በዚህኛው ይሄ ኮንዲሽነር ነው። ኮንዲሽነር ይላል ይኸውላችሁ፣ እዚህ ጋር ጽሑፉ በትንሽዬ ነው እንጂ ኮንዲሽነር ይላል። ይሄን በኮንዲሽነሩ ከሁለት እስከ አምስት ደቂቃ ፀጉራችን ላይ እያቆየን እናበጥረዋለን። ከዛ በኋላ በበስተ መጨረሻ ጊዜ ይሄ ነው። ይሄ ደግሞ ትሪትመንት ነው። ይሄ ትሪትመንት ነው። ፀጉራችሁን ልስልስ ያደርግላችኋልም ያፋፋላችኋልም በጣም። ሶስቱንም አንድ ላይ አንዱን ገዝታችሁ አንዱን መተው አይደለም፣ ሁሉንም አንድ ላይ መግዛት አለባችሁ ከገዛችሁት። እና ይህንን ነው የወላችሁ የምትጠቀሙት፣ አንድ አይነት ነው። ይሄ ደግሞ ጥቅሙ ምንድን ነው? ይሄኛ እንትን ነው። ይሄ ፀጉራችንን ለምሳሌ ያህል ለማስያዝ ስንፈልግ ውሃ ነክረን ወይም ደግሞ ፍሪዝ ለማድረግ ከፈለግን ውሃ ነክረን ምናምን ከምናደርግ ይሄ እንደ ስፕሬ ነገር ነው፣ እንደ ስፕሬ ነው እንረጨዋለን። ሎሽን ስፕሬ ነው፣ ሎሽን ስፕሬ ነው ስንረጨው ፀጉራችን ላይ እንረጨዋለን። ለማስያዝም ከፈለገን ሙጥጥ አድርጎ ለጥ ለማድረግ ራሱ ይሄ በጣም ይጠቅመናል። እኔ አሁን ፀጉሬን ወደኋላ ለጥ አድርጌ ለማስያዝ ከፈለግኩኝ በዚህ ነው የማስይዘው። እረጨዋለሁ፣ በደንብ አድርጎ ለጥ አድርጎ ያስተኛዋል። በጣም ቆንጆ ነው ያለው፣ ትወዱታላችሁ። ሁሉም ነገር ይሆላችሁ አዲስ ነው። እንደዚህ ነው የሚመጣላችሁ፣ እንደታሸገን ይሄ ሙሉ ነው። በጣም ቆንጆ ነው። ግዙትና ተጠቀሙበት ይሄንን ነገር። እንግዲህ ይሄኛው ደግሞ ወረቀቱ እንደዚህ ውስጡ ይመጣላችኋል። ይሄ ውስጡ ስለ እንዴት አድርጋችሁ መጠቀም እንዳለባችሁ ምናምን የሚገልጽ ነው። እዚህ ጋር ያለው ያብራራላችኋል ስለ ፀጉሩ ምን ለምን እንዴት እንደሚያደርግ
منام برقت أني دقت لي بزو دقت اللوم صوري لي بزو دقت على مدى لنا نا بسو بزو انتنا على لب جن لمينك أكله وناتهون نجرة من أقراشو لمينك أكل أقراشو ستابت روت الذي لمينك أكل النادمون الذي كفي اللي في تاشو يششش لهيدا أقراشو هي بتأمد أجمعين على دي أقول طول وفرام تصورنا لذا مي بكل الله شو ناتينا من أقراش وين يبقى في توت أوري قرط جونا عون عادي سنيوت كف سيادك قرط كتنا عون باجر نيلو تصوري كن بتأم كنجونا وفرام تصورنا يالله هي ميجال تصور عند الدان عندنا ورقة هي نو ميجال الله شو ما رح نقول الله شو هي نو ده مو يا يقدر توبت واقع رسيتون يالله إنتقال إنا قرأ كل ما قرأ قدر توبت نواقع وانا نيقدر سمانة هولت إيرو كذت أنا سنتي من قدرت أو almost سمانة سوستيرونو هولة عند ذينة واقع اللهم يالله يكنسال عندنا يكنسال عندنا يمتعد عن يوم كذي بلايم هونال كن عيتهاشو كناش بهونا بس عطلة عيتهاشو مقدرت تطلع لاشو هي النجار مالتنا إنجري كود راشو تيجي النجار قستاشو كلاشو فتكامو هي ده تامو سالج أنا ده موداني gift ما تقولني يا ترى أمي قرر ما تقول أنا إنجري في إنتظار إنك لقى ريلو كلاشو على gift ما تقول لو نجار من هوني ده خالو من دونه إنجري على طب هو كنا كذا راغرينو هي كفكوت يا لهود واو واو جاز لاز أورنا هي جاز أور فوت أنا يمت تالين gift بعدام ده سيلا لي ولا شو تلقنا جاز أور فوت أنا يمت تالين يو سمو ما لذيذ يا دا سيلا لي نا هي النو قستاشو جدي تدك أمو أني كاست أما هي بتشار لما هون يمت تالين وانا واجاو هنا جن عبرو كوست ولا gift ما تقولين يا الإكسترا ندي كاستمر سلون كنيا نيم على إثنو إكسترا شامبو النادمو إكسترا لوشن ما تقولين يا لمن كاستمر نيم بدو بدي كاستمر نيم كل تيجي أنا كده مو يسوت أو تاني هو بعده نوع هونا كا سلذي كل أشوف ندي كاست أشوف تدك أمو بيجي لالو ليلا ميت أكمل تقولين أنا أنت نجار أجنتي سكنا كل أشوف بليلا فيديو سكنا كنا إنترس شارن سامبت كود دراتشوت لايك شير كومنت اند لا ترسو باي باي تشاو